ይህ የቤተ ክርስቲያናችን የተዋህዶ ድምጽ ነው። እንደምታውቁት በስላሴ መንፈሳዊ ኮሌጅና በሰዋሰው ብርሃን መንፈሳዊ ኮሌጅ ከያገሩ ያመጣን ከየቤተ ክርስቲያኑ ያመጣን 448 መምህራን እስካሁን አስመርቀናል። የኔ ልጆች ደግሞ ለየት ያሉ ልጆች አሉኝ። እነዚያ ልጆች ዳሰነቾች፣ ሐመሮች፣ በናዎች፣ ጸማዮች፣ ሞርሲዎች፣ አሪዎች፣ ኛንጋቶሞች፣ ማሊዎች፣ ወይቶች፣ ዲሚዎች፣ ቦዲዎች፣ ዘርሲዎች ሰላም ብለዋቸዋል። ተንተን ኩሎዲቅ ወእግዚአብሔር አንሳኒ ለመውደቅ ተፍከምግሜ ነበረ እግዚአብሔር ግን አነሳኝ ብለዋል ነብዩ እግዚአብሔር ዳዊት። አሁን ብፁዕ አባታችን አቡነ እንድራያስን የሊቃውንት ጉባኤው ዋና ሰብሳቢና ኃላፊ የሆኑትን በጭብጨባ እንድትቀበሉልኝ ወደሳቸው ትምህርት ነው መሄደው። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ እንደምን አደራችሁ? ለሆነ እግዚአብሔር የተመሰገነ ይሁን። ዛሬ የምንማማረው ምስጢረ ስጋዊ ይባላል። የአምላክ ሰው መሆን፣ የሰው አምላክ መሆን ይነገራል። ተጨባጩን ምስጢር የአምላክ ሰው መሆን እንዴት ባለ መልኩ ነው? አምላክ ሰው ሆነ ስንል ሰው አምላክ ሆነ ስንል አካሄድ አለው። በግምት አይደለም፣ በምሳሌ አይደለም፣ በተጨባጭ ነገር ነው። መዝሙር 2 ቁጥር 7 ላይ አንሰ ተሰየምኩ ንጉሰ በላይ ሊሆሙ በጽዮን በደብረ መቅደሱ ከመ እንግር ትእዛዞ ለእግዚአብሔር። አንሰ ተሰየምኩ ንጉሰ በላይ ሊሆሙ ቤተ እስራኤል ዘመናቸው፣ ሀብታቸው፣ እድላቸው ታላቅ ነበር። ትልቁን እድል ሰጥቷቸው ነበር። ከዘመኑም አድርሷቸው ነበር። ነቢያት የተነሱ ከነሱ ወገን ነው። ሐዋርያት የተመረጡ ከነሱ ወገን ነው። ድንግል የተመረጠችው ከነሱ ወገን ነው። እግዚአብሔር ቃልም ዓለምን ጎብኝቶ ዓለምን መርምሮ ከነሱ ወገን አንዲት ድንግል ስለተገኘች እዚያች ድንግል ባህሪዋን ባህሪ አካሏን አካል በማድረግ ደመ ድንግልናዋን ከፍሎ የራሱን አካል ራሱ ፈጥሮ ሰው ሆኖ ተገለጠ። ጠላትን ለመውጋት፣ ጠላትን ለማስወገድ፣ የሰው ልጅን ለመቀደስ፣ ወደ ጥንት ቦታው ለመመለስ ይህ ግዙፍ አካል ካላየ ካልሰማ ስለማይነቃ፣ ተደብድቦ የሚነቃ አለ፣ ተገርፎ የሚያስብ አለ፣ ሳይደበደብ የሚነቃ አለ። አገራችን ከባድ ስለሆነ ቋንቋም ስለበረከተበት ተጨባጩን አጥቶ እንደ ውሃ ሙላት ሲንጓለን ነው የምናየው። ስለዚህ ነቢያት እንደተናገሩት መዝሙረኛውን ዳዊትም እንደተናገረው ዳዊት መላልሶ መላልሶ ነው የሚናገረው፣ የሚሰማው የለም እንጂ አጽነነ ሰማያተ ወወረደ ይላል። አንሰ ተሰየምኩ ንጉሠ በላይ ሊሆሙ ይላል። እነሱ ባያውቁ ባይረዱ ሩቅ ምሲ ወልደ ዮሴፍ ይሉኛል እንጂ እኔስ በማኅፀነ ማርያም የባህሪ ንጉሥ ሁኜ የነገስኩባቸው ይላል። ደብረ መቅደሱ ለአብ፣ ደብረ መቅደሱ ለወልድ፣ ደብረ መቅደሱ ለመንፈስ ቅዱስ ይላታልና መገለጫ፣ የእግዚአብሔር መገለጫ ድንግል ናት። ስለዚህ እነሱ ባያውቁ አለማወቅ የጨለማ ጉዞ ነው። አሕዛብ አቃጥለዋታል። ሀብቷን ንብረቷን መጻሕፍቱን ሁሉ ወርሰው ነቢያትን ገለው መሳፍንቱን ሁሉ አጥፍተው ሀብት ንብረቱን ዘርፈው ከተማውን አቃጥለው 70 ዘመን በሙሉ ምድረ በዳ ሆና የጉጉት
ያራዊት ከተማ ሆና ተቀምጣ ነበር። ሶስት ጊዜ ተቃጥለዋል፣ ሶስት ጊዜ ተመልሰዋል። ሲመለሱ በመጨረሻው የሚያነቡት አጥተው ነቢያት ጠፍተው አበውም ጠፍተው መጽሐፉን ይወሰዱት ከኛ ነው፣ ከኢትዮጵያ ቤተክርስቲያን ነው። ቀዳማዊ ምኒልክ በመጣ ጊዜ ዕብራይስጡን 46 ብሉያት በቋንቋቸው ጽፈው ዘውት ስለመጡ አገሪቱ ተቃጥላ ከስደት ተመልሰው አገራቸውን ለማቅናት ያለ ጽሑፍ ያለ ታሪክ አገር አይቀናምና የሚያነቡት አጥተው ሲቸገሩ በመልእክት የኤርምያስ ደቀ መዛሙርት እዚህ ስለነበሩ ከነቢዩ ተምረው ቋንቋውንም ወርሰው ኢትዮጵያ መጥተው በየመዳያም ሰዎች ናቸው ይላል። መጥተው ጠየቁ፣ ትንቢቱን ይዘው ሄዱ። አሁን የሚጠቀሙበት ከኛ የወሰዱት ኦሪት ነው፣ ነቢያት ነው። ስለዚህ የሰው ልጅ መማር አለበት ለማለት ነው። የሰው ልጅ መላ ዘመኑን ቢማር ምስጢሩን አይፈጽመውም። አምላክ ሰው ሆነ፣ ሰው አምላክ ሆነ ስንል ተጨባጭ ምስጢር ይዘን ነው። በማኅፀነ ማርያም የባህሪ ንጉሥ ሁኜ ነገስኩባቸው፣ እነሱ ባያውቁ ዮሴፍ የተጠራው ለአገልጋይነት ነው። በስደቷ ጊዜ የነቢያት ትንቢት የ5500 ዘመን ትንቢት በድንግል ላይ ስላረፈ ስለተገለጠ ድንግል በ15 ዓመቷ በሕቱም ድንግልና ጾንሳ በሕቱም ድንግልና ወለደች ሲባል ሰው ለሆነ ሁሉ አስቸጋሪ ነው። እጹብ ድንቅ የሚያሰኝ ነው። ለምን? የመንፈስ ቅዱስን ምስጢር የፍጡር አእምሮ አይተቸውምና። በባህር ላይ እንደ የብስ መሄድ፣ በተዘጋ ቤት መግባት ለማን ይቻለዋል? ይህ ቤት ተቆልፏል፣ በር አለው። በሩ ከተቆለፈ ማንም ሊገባ አይችልም። የፈጣሪን ስልጣንና የፈጣሪን ባህሪ ግን የተቆለፈ ቤት አይመልሰውም። ነፍስና ስጋ ተስማምተው የሰወሩትን መርምሮ የሚያውቅ የተሰወረውን የሚገልጥ ያልነበረውን እንዲገለጥ የሚያደርግ አምላክ ስለሆነ ጠላት በምሽጉ ሰውን ሲያፈናቅል በስስትና በችኩልነት ነው። በሔዋን አድሮ አዳምን ለመጣል ጠላት በሽምቅነት 7 ዓመት ከ3 ወር ከ17 ቀን ተሰልፎ ነው አዳምን የጣለ። ስለዚህ ያ መርዝ 5500 ዘመን አስፈረደ። ያ ፍርድ ያረ ፈጣሪ መለወጥ ነቢያት መላ ዘመናቸውን ሰብከው ነበር። ነቢያት መላ ዘመናቸውን መከራ ተቀብለው ነበር ዓለምን ለማዳን። በዘመቻ ትንቢቱን፣ ተስፋውን፣ ሱባኤውን ሲቆጥሩ በሰፊ ዘመቻ ነበር፣ ግን አልተሟላም። ለምን? የሩቅ ብእሲ ደም ፍጡርን ለማዳን ስላልቻለ ነው። ሁሉም ወደ ገሃነም ይወርድ ነበረ። ፍርዱም ከባድ ነበረ። ያን ከባድ ፍርድ መላእክት፣ ጻድቃን፣ ሰማዕታት፣ ነቢያት፣ ሐዋርያት ሊመልሱት አልቻሉም። ለምን? ከአቅም በላይ ነዋ። መለኮት ያልተዋሃደው ሕይወት ለማን ይበጃል? ስለዚህ ሰዓቱን ቆጥሮ የአዳም ቀኖና የፍዳው ቀኖና ሲፈጸም ምሕረቱ የሚገለጥበት ወቅት ሲደርስ የነቢያትን ትንቢት ለማጽደቅ ሐዋርያት ገና አልተጠሩም። ያን ጊዜ ሊቃውንት ገና ናቸው። የነቢያት ጉዞ ነበር። ነቢያት በጨለማው ዓለም ነው ትንቢቱን ሱባኤውን የቆጠሩ። በመከራ ላይ መከራ ተጨምሮባቸው ሃይማኖታቸው ጠንካራ ስለሆነ በረጅም ስብከት በረጅም ተስፋ ባለመቁረጥ 5500 ዘመን ከጨለማ ወደ ጨለማ እየሄዱ ችግሩ ሳይበግራቸው ግማሹ በሰይፍ ታርዶ፣ ግማሹ በመጋዝ ተተርትሮ፣ ግማሹ በጦር ተወግቶ፣ ግማሹ በእሳት ተቃጥሎ፣ ግማሹ በባህር ሰጥሞ
አምላክ ይወርዳል ይወለዳል ከድንግል ይገለጣል ይያሉ ሲናገሩ ሐሰተኞች ናቸው እየተባሉ ህብረተሰቡ ሲያንገላታቸው በዘመኑ የነበሩ ነገስታት ሲያቃጥሏቸው ደማቸውን ሲያፈሱ ኖረዋል። የእግዚአብሔር ትዕግስቱ ምን ያህል ነው? ሱዋሪዮስ ምን ያህል ነው? ሲገለጥም ደግሞ በዚያው ልክ ያረካል። ስለዚህ አምላካችን በዘመን ሐዲስ የሰጠውን በረከት ዛሬ በተለያየ ቀለም ካሸረቀ አዳራሽ ተቀምጠን እባካችሁ ተማሩ ስንባል እየተለመን እባካችሁ ጽደቁ እባካችሁ ክበሩ እየተባል እኮ ነው የምንማማረው። ከዓለማትና ከዘመናት አስቀድሞ በመላት በርቀት ይኖር የነበረ አምላክ ሰዓቱ ሲደርስ አጽነነ ሰማያተ ወረደ ልዑል ባህሪውን ዝቅ አድርጎ ከምላት ወደ መወሰን ከርቀት ወደ ግዘፍ በመምጣት ድንግልን ፈለገ። ወቁማር ታይተገሪሁ ከጉርመታችም ጭጋግ አለ ማለት መርገመ ስጋ መርገመ ነፍስ የሚጠፋበት ስልጣነ መለኮት ወይም መለኮት የተዋሃደው ነፍስ የተለየው ስጋው ደግሞ አለ። ተጽዕነ ላይለ ኪሩብየል ወሰረረ መጀመሪያ ወረደ አለ። እንደገና ደግሞ ተጽዕነ አለ ወጣ። በኪሩብየል ትከሻ ላይ ተቀመጠ። ወሰረረ በከነፈ ነፋስ ተጽዕነ ወሰረረ በነፋስ ክንፍ በረረ በኪሩብየል ትከሻም ላይ ተቀመጠ። ወረደ የተባለው አካለ ቃል ነው። ወጣ የተባለው ስጋ የማህሪያ መልአኩ ነው። በኪሩብየል ትከሻ ላይ በመላእክት መኖርን ነው የሚያመለክተው ወገኖች። ስለዚህ ነቢያት በዘመናቸው መከራ እየተቀበሉ በመንፈሰ ረድኤት ተጠቅመው ቋንቋው ተገልጠላቸው ምስጢሩ ተገልጦላቸው በጥባቡ አይምሯቸው ሰፊውን ህይወትና በረከት ሲናገሩ አልፈዋል። እኛ ደግሞ ከምስጢሩ አውድማ ደርሰናል። ይሁን እንጂ አይምሯችን አልተሰበሰበም። አይምሮ ከዋዠቀ የሚቋጠረው ነገር የለም። አይምሮን ስብስብ አድርጎ ምግብ ሲመገቡ ትምህርት ሲማሩ አይምሮን ክትት አድርጎ ነው በደም ስር እንዲገባ። ወንጌላዊ ሲጽፍ ቀዳሚሁ ቃል በመጀመሪያ ነበረ፣ ቃልም እግዚአብሔር ነበረ፣ ያ ቃልም በእግዚአብሔር ህልውና ውስጥ ነበረ ይላል። በመጀመሪያ ወንጌሉ ላይ ቅድምናውን ቀዳማዊነቱን ይናገራል። ዝቅ ብሎ ደግሞ ወውቱ ቃል ስጋ ሆነ ወሐደረ ላዕሌነ በቅድምና ከዓለማት ከዘመናትና ከፍጥረታት መገለጥ በፊት በምላት በርቀት በብቸኝነት ይኖር የነበረ ያ ቀዳማዊ ቃል እነሆ ነፍስን ስጋን ደመ ድንግልናን ከፍሎ ነፍስን ስጋን ፈጥሮ እነሆ ሰው ሆነ። ቃል ስጋ ሆነ፣ ቃል ሰው ሆነ። ተለወጠ ማለት አይደለም፣ ተወራረሰ ማለት ነው። አካለ ቃል ባህሬ ስጋን፣ ባህሬ ስጋ አካለ ቃልን ወረሰ። አካለ ቃል ስጋን አከበረ ነው የምንለው። ቅብ የተባለው አካለ ቃል ነው፣ ከባህሪ ስጋ ነው። ስጋ በኃጢአት ተዋርዶ ተሰዶ ገሃነም ተፈርዶበት ኑሯል። የእግዚአብሔር የባህሪ ልጁ በቅዱስ ገብርኤል መሪነት ገብር ኤል ኤል ማለት ቃል ማለት ነው። ቃል የተባለው እግዚአብሔር ቃል ነው። የመላእክት ስም በሙሉ የእግዚአብሔር ስሞች ናቸው። ሚካኤል፣ ገብርኤል፣ ሩፋኤል፣ ፋኑኤል፣ ሳቆኤል፣ ራጉኤል። ኤል እግዚአብሔር ቃል ነው። ይሄ ተላላኪ ማለት ነው። በቅዱስ ገብርኤል አድሮ 5500 ዘመን ተሰውሮ የነበረ ደስታ፣ ልጅነት፣ ክብር መገለጫው ተፈስሒ ድንግል ነው። ድንግል ደስ ይበልሽ፣ ጠላት ተወገደ፣ ቁራኝነት ተወገደ፣ ክብር፣ ህይወት፣ ልጅነት ተመለሰ። በአንቺ ምክንያት ዓለም ተፈወሰ። ጠላት በአንቺ ምክንያት ተወገደ። ከስጋዊ አስቀድሞ
ደም አልነበረው ግዙፍ አካል አልነበረው በርቀት ብቻ ነበር የሚኖረው መታየት መስማት መደመጥ መዳሰስ የተገኘ ከድንግል በነሳው አካል ብቻ ነው ወህላው የሆሰለ ቃል እየተበላ የቃል ባህሪ ከስጋው ያስቀድሞ እንኳንም ይበላ የሚዳሰስ የሚታይ ነገር አልነበረውም ለፍጡራን አይመችም ነበር ከድንግል ነፍስን ስጋን ከተዋሃደ በኋላ ግን ዳሰስነው አየነው አካላችን አካል አደረገ ባህሪያችን ባህሪ አደረገ አካላችን ባህሪያችን ገንዘብ ሲያደርግ ግብራችን ግን አልወሰደም ግብራችን አስቀያሚ ነውና የፍጡር ግብር ድርስ ምልስ ስለሆነ የፈጣሪ ባህሪ ደግሞ ድርስ ምልስ አይልም አንዴ የተከበረ ነው የህይወት ባለቤት ነው ጽንቶ የሚኖር ስለሆነ ግብራችን አልነሳም የኛ ባህሪ ሐሰት ይናገራል ብዙ ያስባል እውነቱን ሐሰት ሐሰቱን እውነት ይላል በእግዚአብሔር ባህሪ የሁሉ ተንኮል የለም ስለ እውነት ብቻ ነው ስለ ህይወት ብቻ ነው ስለዚህ አምላክ ሰው ሆነ ሰው አምላክ ሆነ ስንል በእኛ እንደበት ምን ነገር የማይገባው አምላክ ሲሆን እኛን ፈልጎ መጥቷልና ወዶ መጥቷልና እናነሰዋለን ወዶ መጥቷልና እንዋሃደዋለን እሱም ይዋሃደናል በስጋው በደሙ በጥምቀት አከብሮናልና ስለዚህ ወውቱ ቃል ስጋ ሆነ ቀዳማዊ ቃል ዳህራዊ ስጋ ዳህራዊ ስጋ ቀዳማዊ ቃልን በመዋሃድ ተገለጠ ወሐደረ ላይ ለነ በእኛ ማደረ ወሰወሮ በዘእምን የነ በእኛ ባህሪ ባለበት ስጋ ያሰወረው ጠላትን ለመውጋት በስጋ ተሰውሮ ተገለጠ ዓለምን ሲያዋጋ የሚኖረው ምስጢረ ስጋው የነው ወገብረ መንጦላይተ ስጋ ሰማዋቲ ያይልም እንዴ የሟቲ ፍራሽ በስማሽ የነበረ የአዳምን ስጋ መጋረጃ ያደረገው ጠላትን ለመውጋት መሳሪያ ያደረገው አካለ ቃል በስጋ ተሰውሮ ነው የተገለጠው ለምን ባህሪውን ለማየት ባህሪውን ለመረዳት የሚችል ሰው እንኳን ሰዎች መላእክትም አይችሉምና ዮሴፍ ባለቤት የሰሎሜ የዮሳ ያዕቆብ የይሁዳ የስሞን እናት ስሟ ማርያም ነው የማጣት ልጅ ስሟ ማርያም ይባላል የድንግልም ስሟ ማርያም ይባላል ይቺ የማጣት ልጅ ማርያም በሕገ ኦሪቱ ዮሴፍን አግብታ ኦሪቱ ሕጉ ጥብቅ ነው የተሳሳተ ሰው በድንጋይ ተወግሮበት አተቃጥሎ የሚሞተው እንደ ወንጀል በንስሐ አይልም ከባድ ነው ሕጋቸው ኦሪትም ውግርም ወስቅልም ወካለች መልስ የለም አንድ ሰው አንድ ቀን ከተሳሳተ ምሕረት የለም በድንጋይ ተወግሮበት አተቃጥሎ መሞት ብቻ ነው ድሉ ሴትም ሆነች ወንድም ሆነ በሳት ይቃጠላል በድንጋይ ይወገራል ሕይወቱን ያጣል የነበረ ሕግ ነው ዛሬ ግን ወንጀል በንስሐ ሕጊቱ መንፈሳዊ ስለሆነች ከእውነተኛው አምላክ ባህሪ ስለተገኘች ወተራራት ሕግ መንፈሳዊት መሲሐዊት ይላል ክርስቶስ የሰራት ሕግ በሕዝቡ ላይ ርኅራኄ ያላት በቅኑና በጾም በገንዘብ ተዋጀዋለች ኦሪት ግን ውግርዎ ስቅርዎ ካለች አትመለስም ይላል ጨካኝ ቢገልህ ግደለው ቢደበድብህ ደብድበው ቢሰድብ ስደበው ነው የምትል ኦሪት ወንጀል ግን እንዲያውም ጠላታችሁን ውደዱ ትላለች ጠላታችሁን አክብሩ ትላለች በቀል የኔ ነው መልስ የኔ ነው ክርስቶስ ሲሰድቡት አልተቆጣም ሲደበድቡት አልተቀየምም ገረፉት ደሙን አፈሰሱት አምላክ እንደሆነ አምላክነቱን በትግስት ነው የገለጠላቸው ስለዚህ እሱን የተከተሉ ነቢያት ሐዋርያት ሰማዕታት ሁሉ ደማቸውን እያፈሰሱ በእሳት እየተቃጠሉ ነው ፍቅሩን ለመግለጥ በዕለተ ዓርብ የተቀበለውን ጸዋተ መከራ በስራ ለመግለጥ ግርፊያውን ጦሩን ሰይፉን ተቀብለው ደማቸውን አፈሰው አምነው ስለተከተሉት እሱም አመነባቸው መንግስቱን አውርሷቸዋል ወገኖች ስለዚህ ወደ ነገር የለመለስ
በቅድምና የነበረ ቃል ሰው ሆነ። ሰው ሁሉ በእኛ ባህሪ ባለ በስጋ ተሰወረ። ረቂቁ ገዘፈ ግዙፉ ረቀቀ። በምላስ የሚኖረው በተወሰነ አካል ተገለጠ። በተወሰነ የሚኖረው ስጋ በምላት ከበረ። ቀዳማዊ ዳህራዊ ሆነ። ዳህራዊ ስጋ ቀዳማዊ አምላክ ሆነ። ሕያው ምውት፣ ምውቱ ሕያው፣ ኃያሉ ድኩም፣ ድኩሙ ኃያል። ሕያው ምውት፣ ምውቱ ሕያው ሆነ። የቃል ገንዘብ ለስጋ፣ የስጋ ገንዘብ ለቃል ሆነ። የቃል ገንዘብ ምንድን ነው? ሕያውነት፣ ሕይወት፣ አስገኝነት፣ ቀዳማዊነት፣ ዘላለማዊነት፣ ብርቱነት፣ ምላትነት። ይሄ የቃል ገንዘብ ነበረ። ይህንን ስጋ ወረሰው፣ ስጋ ገንዘብ አደረገው። የስጋ ጠባይ ምንድን ነው? ደካማነት፣ ውሱንነት፣ ረሃብተኛ። ይራባል፣ ይጠማል፣ ይታመማል፣ ይነሳል፣ ይቀመጣል፣ ይንቀሳቀሳል፣ ይታያል። መብላት፣ መጠጣት፣ መልበስ፣ መራቆት፣ መታመም፣ መሞት። ይህንን ቃል ገንዘብ አደረገው። በስጋ ተገልጦ ገንዘብ አደረገው። ሞተ በስጋ ብሏል ሐዋርያ ጴጥሮስ። ሞተ በስጋ ወሐዮ በመንፈስ። በስጋ ሞተ፣ በነፍስ ግን የሕያውነት ስራ ሰራ ብሏል። ሞተ በስጋ ወሐዮ በመንፈስ። በስጋ ባህሪ ሞተ፣ እንደ እግዚአብሔርነቱ ደግሞ ሙትን ድል አድርጎ ተነሳ ይላል። አዋሃጁ በነው። በስጋ ሞተ የተባለው አካለ ቃል ነው። በእግዚአብሔርነቱ ኃይል ተነሳ የተባለው ስጋ ነው። ቃል ተነሳ አይባልምና በተዋህዶ ነው። አቅተለ ሪሶ እንዘ ሕያው በመለኮት። በመለኮታዊ ስልጣን ሕያው ሲሆን አካሉን ለሞት አስገዛ ብሏል። እስመ ነፍስ ወመለኮት ፈጸሙ ምስጢረ በውስተ ሲኦል ወኢተሂዙ ለሞት። መለኮትና ነፍስ በሲኦል ስልጣናቸውን ገልጠው ስራ ሰርተው ሞትን ድል አድርገው ኃይላቸውን ገልጠው ተነሱ ይላል። ለሞት ለመያዝ አልቻሉም፣ ረቂቅ ስለሆነ። ሞትም ረቂቅ ነው። በረቂቁ ላይ ረቂቅ ስልጣን ሄደበት፣ ተረገጠው፣ ረገጠው፣ በስልጣኑ ወጋው፣ አስወገደው፣ ከሰው ባህሪ አራቀው ይላል። ስለዚህ ከምላት ወደ መወሰን፣ ከርቀት ወደ ግዘፍ በመምጣት ድንግልና ገብርኤል ተከራክረው በተማመኑበት ሰዓት የእግዚአብሔር ልጅ ወደ አንቺ ይመጣል ብሎ አዲስ የምስራች በነገራት ጊዜ ድንግል አልተቀበለችውም። ለጊዜው እውነተኛ ሰው ተብሎ አይቀበልምና አይምሮ የበረታ የጠራ አይምሮ ያለው ሰው ነገርን ተብሎ አይቀበልም። ከተቀበለም ደግሞ ፈቀቅ አይልም። ድንግል ገብርኤልን ተከራከረችው። ማን ነህ አንተ አለችው። ደስ ይበልሽ ብሎ በነገራ ጊዜ በዘመናችን እንዳሉ እህቶችና እናቶች ደስ አላላትም። ለምን? ዘመኑ የጨለማ ዘመን ነው። 5500 ዘመን አንድ ቀንም ይቸግራል እንኳን ይህን ያህል ዘመን። ስለዚህ እንዲያውም ተጠራጠረች። አባቴ አዳምን እናቴ ሔዋንን ያሳተ ሰይጣን እኔንም ሊፈትነኝ ወደ እኔ መጣኔ ብላ ራሷን ጠየቀች። መልአኩንም ሰይጣን ብላ ሰደበችው። እውነተኛው መልአክ ቅዱስ ገብርኤልም አልተቆጣም ለጊዜው። ለምን? ላኪው አስጠንቅቆታልና። ዘካርያስን ረግመህ እንዳስደነገጥከው እሷን ደግሞ እንዳታስደነግጣት አላ አስተፍስሃ ደስ አሰኛት እንጂ ብሎ እውነተኛው አምላክ እውነተኛው መልአክ ሲልከው በተጠንቀቅ ነው። ብርሃን ለብሶ ብርሃን ተጎናጽፎ የብርሃን አበባ ይዞ እሷ እንደምትቀበለው ሽር ጉድ ብሎ ነው የሄደው። ቤተ መቅደስ ገብታ ቋንጤ ወንበር ላይ ተቀምጣ ሐሩን ከወርቅ ወርቁን ከሐርየ እያስማማች ስትፈትል፣ ከስራ ወደ ስራ ስትጣደፍ የበለጠ ስራ ደግሞ መጣላት ከእግዚአብሔር ዘንድ። ሰው ዘመኑን በስራ ማሳለፍ አለበት፣ ባሉባልታ ማሳለፍ የለበትም። ዘመናችን የተወሰነ ነው። ለዘላለሙ በዚህ ዓለም የሚኖር ሰው ማንም ሰው የለም። በተሰጠው የሥራ ዘመን
ትምህርቱን መማር አለበት። ያመነበትን አመስጥሮ አዛምዶ ማወቅ አለበት። መለኮታዊ ስልጣን ስጋን ተዋሃደ፣ ስጋ በመለኮት ከበረ ስንል ዝም ብለን በወሬ አይደለም። ስለዚህ ቁርስ ያስፈልገናል፣ ጥያቄና መልስም ያስፈልገናል፣ መገላለጥም ያስፈልገናል። በሽፍንም ያልፈ ነገር የለም። ስለዚህ ወሬ ክፉ ነው፣ ወሬ መልካም ነው። ወሬ አስደንጋጭ ነው፣ ወሬም አስገራሚ ነው። ጮሌዎች ትምህርት፣ ሃይማኖት፣ ህግ፣ ስርዓት፣ ምስጢር በጮሌነት አይደለም፣ ነገር በመሰንጠቅ አይደለም። አምራቹ ገበሬ በአጭር ታጥቆ ጫካ መንጥሮ ድንግል መሬት አርሶ ነው የሚያመርተው። የሰውን አይምሮ ፍርክስክስ አድርጎ ነው እና በጮሌነት የሚሆን ነገር የለም። ስለዚህ እንቲያሁ ለቃል ኮነ ለስጋ ወእንቲያሁ ለስጋ ኮነ ለቃል ይላል ቅዱስ ቄርሎስ የተባለው አባት። የቤተ ክርስቲያኒቱ ጉልላት የስጋ ገንዘብ ለቃል የቃል ገንዘብ ለስጋ ሆነ ተወራረሰ ይላል። ከምላስ ወደ መወሰን ከርቀት ወደ ግዘፍ በመገለጡ ዲያብሎስ ከሰራዊቱ ወዶ ነው እንዴ? ከአዳም ባህሪ ተመንጥቆ ወጥቶ ይሄ አንጦርጦ ሲወረደ ባህሬ ቃል ስላቃጠለው እኮ ነው። እሱ ሰው ሆኖ ከተገለጠ በኋላ ጨለማው ከራቀ ብርሃኑ ከተገለጠ በኋላ ሰማዕታቱ ጻድቃኑ ባህረ እሳትን አልፈው ገነት መንግሥተ ሰማያት ሲገቡ በክንፈ ጸጋ እየበረሩ ባህረ እሳትን ሲያልፉ በምን አለፉት? በጾማቸው፣ በተጋድሏቸው፣ በእምነታቸው፣ በተረዱት፣ ባመኑበት ምስጢር እኮ ነው። የዲያብሎስ መርዝ እንዲህ በቀላሉ ፍንክቻ አይልም እኮ። መለኮት በተዋሃደው ነፍስ በተለየው ፍጹም ስጋ ወልደ እግዚአብሔር በሆነው ደመ ወልደ እግዚአብሔር በሆነው እኮ ነው። እምቅድመ ይቀድሶ ካህን ህብስቶ ወይን ካህኑ ቀዳሹ አባት ቡሩክ እግዚአብሔር አብ አኀዜ ኩሉ ዓለም አምላክነ ብሎ ሳይባርከው ከመባረኩ አስቀድሞ ተራ ህብስት ተራ ወይን መሆኑ ይታመናል፣ ይታወቃል። ወሰወይ ቀድሶ ካህን ይወርድ ላዕሌሁ መንፈስ ቅዱስ ካህኑ ቡሩክ እግዚአብሔር አብ ብሎ መባረከው ጊዜ መንፈስ ቅዱስ መጥቶ ይዋሃደዋል። ግዙፍነቱ ሳይለወጥ ባህሪው ተለውጦ ፍጹም ስጋ ወልደ እግዚአብሔር ደሞ ወልደ እግዚአብሔር ይሆናል። ይህንን መላልሶ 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 መማር መስማት ግድ ያስፈልጋል። ኢየሱስ ክርስቶስ በአካል የሚገለጥበት ሰዓተ ቅዳሴ፣ ዕለተ ቅዳሴ ምን ያህል ምንኛ የምታስፈራ የምታስደነግጥ ናት። የሚደነግጡም አይሁድ አጋንንት መናፍቃን ናቸው። ምእመናን ይደሰታሉ፣ አጋንንት ይረበሻሉ፣ በነው ይጠፋሉ። በትርጥር የሚኖሩ መናፍቃንም ያፍራሉ። ሚመጠን ግርምት ዛቲ ዕለት ወጽብ ዛቲ ሰዓትን ተባቲ ወረድ መንፈስ ቅዱስ ይህን ዓለም ካለመኖር ወደ መኖር፣ ካለመታየት ወደ መታየት፣ ካለመዳሰስ ወደ መዳሰስ አምጥቶ በተፈጥሮ የገለጠባት ዕለተ እሁድ ሰዓተ እሁድ ምንኛ ምን ያህል ታስፈራለች! ምንኛ ምን ያህል የምታስፈራ የምታስደነግጥ ናት። ሚመጠን ግርምት ዛቲ ዕለት ወጽም ዛቲ ሰዓት እንተማቲ ወረድ መንፈስ ቅዱስ ህብስቱን ለማክበር ወይኑን ለመለወጥ ለማክበር መንፈስ ቅዱስ የወረደባት ይች ዕለተ ሰንበት ሰዓተ ቅዳሴ እግዚአብሔር ቃል ከምላት ወደ መወሰን ከርቀት ወደ ግዘፍ መጥቶ በድንግል ማኅፀን የተወሰነባት ዕለተ ጽንስ አምላክ የተጸነሰባት ዕለት ሰዓት ምንኛ ምን ያህል የምታስፈራ የምታስደነግጥ ናት። በዕለት ሪት ሰማዕከ ወበዕለተ መድኃኒት ረዳእከ ይላል። በተመረጠችው ዕለት በተቀደሰችው ሰዓት እረዳሃለሁ። ስለዚህ አምላክ ሰው ሆነ፣ ሰው አምላክ ሆነ። ጨርሻለሁ። በሕይወት በጸጋ ይጠብቅልን። እስቲ ሞቅ አድርጉና አመስግኑ እግዚአብሔር። የፍኖተ አብርሃም የብዙሃን በጎ አድራጎት ማህበር አባል ይሁኑ። ወርሃዊ ክፍያዎትን ይክፈሉ። ስለ ትብብሮ ከልብ እናመሰግናለን።
ያዕቆብ ምዕራፍ 2 ቁጥር 14።